So today what we're going to have is ከዚህ በፊት እስካላችሁ I'm not sure who asked that ግን ዴይ ነው ዴታ አናሊሲስ የምንሰራው ኦር ከቪዥዋሊ ከምናያቸው ዴታዎች እንዴት ነው ኢንተርፕሪቴሽን ወይም ምን አይነት ኢንተርፕሪቴሽን ነው የምንወስደው ነው። So it is going to be በጣም አጭር ሴሽን እና ግን ደግሞ depending on the question that you're going to have እና like ምን እንደም እሱ ተነስተን we're going to have a conversation ነገር ነው። So ከዚህ በፊት Because in every task, in every weekly task, you're going to be asked either and you know, at the end of any work, since we're going to predict your own analysis or recovery task, we're going to expect you to have a recommendation and an analysis. Now, we need you to understand the data. So depending on that, let me say in a very minimum situation, zika yosarkut, yeah, idea of we kwala yosarrano, yeah, moonlight and solar energy recommendation, right? So based on that, let's see and the situation, Alec, if you remember, or you haven't learned yet, Alec, you can hear my voice, Alec. I just started. Yeah, thank you. Okay, so, Let's go to the challenge መጀመሪያ maybe አሁን ብዙ አይነት አናሊሲስ ውስጥ ተሰጥተዋል። ሶ ቪዥዋሊ አና ቪዥዋል አናሊሲስ እንባል አሁን ለምሳሌ ታይም ሲሪስ አለ፣ ኮሪሌሽን አለ፣ ደ ዊንድ አናሊሲስ ኖርማል ዴታውን ይዘን አናላይዝ ልናደርግ እንችላለን። ሶ እያንዳንዱ ዴይ ማይት ዩዝ ዲፍረንት ታይፕ ኦፍ ሜትድ ባይ ዴምሰልፍ የራሳቸውን ላይብራሪ ሊጠቀሙ ይችላሉ ኤን ቲንግስ ላይክ ዳት ግን አት ዘ ኢንድ ኦፍ ዘ ዴይ የሚሰጡን ፕሮዳክት ኦር የሚሰጡን ግራፍ ኦር ፍሮም ዘ አናሊሲስ ዴይ ሜድ እኛ ቴክ የምናደርገው ፖይንት አለ። ሶ ለምሳሌ ትናንትና እንዳየነው ዋን ኦፍ ዘ ሜትድ ይሄ ኢንተርፕሬት ማድረግ ማለት አሁን ታይም ሲሪየስ አናሊሲስን አይተን ነበር አይደለም? ፍሮም ዳት ታይም ሲሪየስ ዘግቻለሁ መሰለኝ። ሶ ፍሮም ዘ ታይም አናሊሲስ ለምሳሌ ምን አለም ላይክ እዚህ አካባቢ የትሬንዶን ስናይ ዴር ኢዝ ማክሲመም ትሬንድ አይደለም? ሶ አናሊሲሱን የምንሰራው ከምናየው ነገር እኛ ነን ኢንተርፕሬት የምናደርገው። አይ ሚን ከአናሊሲስ ተነስተን ኢንተርፕሬቴሽኑ ኢዝ ጎይንግ ቱ ቢ የኛ ኢንተርፕሬቴሽን። ስክሪን ያ እሺ፣ ስክሪን ኢዝ ናት ሽር ታ ያ ሶሪ። ለምሳሌ ይህ ትናንት ያየነው ዴታ ነበረ ስታርቲንግ ፍሮም time series analysis data visualization in with a recommendation መቀየር ማለት ወይም ደግሞ ወደ data visualization-ን interpret ማድረግ ማለት it is going to be ያላለቀ ነገር interpret ካላረግነው ምንም ወይ graphical representation or diagram ሰርተን ማለትም። so starting from this ለምሳሌ እዚህ አካባቢ ከ 2023 ከ07 ከአሚን ከ09 እስከ 12 ድረስ or between 11 and 12 ትሬንድ ነበረ ካልን ይሄ የሚያግዘን ምንድን ነው? ስታርቲንግ ፍሮም ዳት ቪዥዋላይዜሽን ዊር ጎይንግ ቱ ኤግዛማይን ምን ነበረ በዚህ ጊዜ። ሶ ኢፍ ሽያጭ ከሆነ የሆነ ነገር ሴልስ ከሆነ ያን ሴልስ ኢንክሪዝ እንዲያደረግ ያደረገው ምን አይነት ኢንፑት ነበር የሚለውን ኢንተርፕሬቴሽን ናቸው። ለምሳሌ ታይም ሲሪየስ አናሊሲስ ከሆነ እንደዛ ይሆናል ማለት ነው። ሶ አስ አይ ሃቭ ቶልድ ዩ ሜይ ቢ ላይክ የሙን ላይት ላይ የተጠቀም ነው ከሆነ ደግሞ እሺ ቅርታ ግን ሙን ላይት ላይ ተጠቀምነው ለምሳሌ ዴታዎች ከሆነ ለፈርስት ታስክ እዚህ ጋር እንደምናየው እዚህ ጋር ነበር ያሳያችሁ ቅድም ሼር አላደረኩ ነበር። ሶ ለምሳሌ ዊንድ አናሊሲስ፣ ታይም ሲሪየስ፣ ኮሪሌሽን አናሊሲስ ዲፍረንት ታይፕስ ኦፍ አናሊሲስ ተጠይቀናል። ሶ ኢፍ ዊ ዋንት ቱ ሜክ ለምሳሌ ዊንድ አናሊሲሱን ሶ ኖርማሊ ክሊን ያደረግነው ዴታ እና ዴቶቹን ወደ ዴት ታይም ፎርማት የቀየርናቸውን ዳታዎች ራሱን አናላይዝ ማድረግ እንችላለን ግራፊካሊ ሰርተን ከግራፉ የምንረዳው ነገር ምንድን ነው የሚለውም ማለት ነው። ሶ እዚህ ጋር ዊንድ አናሊሲስ ላይ ዊ ሃቭ ሜድ የቤኒ ላይ ታይም ስታምፕ ቀየርን። ሶ የቤኒን ኤንድ የሴራሊዮን አለ ማለትም ሁለቱ ዴታዎች አሉ። ሶ ወደ መንዝሊ ኢንዴክስ ቀይረናቸዋል። So you can figure out እዚህ ጋር ዴታው ግራፊካል ሪፕሬዘንቴሽኑ ላይ ስለሆነ የምናተኩረው ይሄ የተሰጠ ሮ ዴታ ነው ብላችሁ ማሰብ ትችላላችሁ። ሶ ግራፋችን ሪፕሬዘንት ያደረግነው በመንዝሊ ዲቪዥን ወይም ደግሞ
ላይክ ኦን ዘ ኦን አወር ኤክስ አክሲስ መንዝሊ ዲቪዥናቸውን፣ ኦን አወር ዋይ አክሲስ ደግሞ አጌንስት ዊንድ ስፒድ ዴታ ሴራሊዮን መንዝሊ ደብሊው ኤስ እና ደብሊው ኤስ ገስት ከተባሉት ፓራሜትሮች ጋር ነው ማለት የምናወዳድረው። ሶ ቤዚክሊ ዊንድ ስፒዳቸውን ነው የምንለካው። ኦን ዲስ ዴት በእነዚህ ዴት ያለው ዊንድ ስፒድ የቤኒን ምን አይነት ነበር ነው ኤንዴን ሴራሊዮን አለ። ሶ ኢማጂን ኢፍ ዊንድ ስፒድ ከሆነ ለምሳሌ ሙንላይት ራሱን ተውና ከሆነ ዳይሬክትሊ አፌክት የሚያደርገው ነገር ይኑር ብለን እናስብ። ሶ ኢሪጌሽን ላይ ቢሆን ለምሳሌ ዊንዱ መተለቁ ለሆነ ዊንድ ስፒድ ትልቅ መሆኑ ለሆነ ፋርሚንግ ወይ ለሆነ አትክልቶች ኔጌቲቭ የሆነ ኢምፕሊኬሽን ቢኖረው ብለን ኢማጂን እናርግ። ሶ ዳርዝ ዋይ በጣም ትልቅ የዊንድ ስፒዱ ትልቅ የሚሆንበት እና ትንሽ የሚሆንበትን ጊዜ ማሰብ አለብን። ቢካዝ ሶ ዳት ዊ ዊል ኖ መች መቼ አሪፍ የሆነ መች መች ብንተክል አሪፍ የሆነ አውትፑት እናገኛለን የሚለው እንድናቅ ማለት ነው። አናሊ እኛም ኢንተርፕሬት የምናደርግበት መንገድ ኢት ዲፐንድስ ኦን ሲትዌሽን ወይም ደግሞ ታስክ ወይም ደግሞ የምንሰራለት ሁኔታ፣ ግን ቪዥዋሊ ካየነው በኋላ ከቪዥዋላይዜሽን ተነስተን ኢንተርፕሪቴሽን መስጠት አለብን ማለት ነው። ሶ እንዳልኳቸው አሁን ዊ ዊል ፕሪፌር አሁን ዊንድ ስፒድ ቢትዊን 2021 እና 2021 እና 2022 መካከል ኤንድ እስከ 2022 ድረስ አክቹዋሊ ከ2021 11ኛ ወር እስከ 2022 ሶስተኛ ወር ዊ ካን ሴይ ዳት ዊንድ ስፒዱ ትልቅ ነው ራይት፣ እየጨመረ ይመጣል ኤንድ ሞር። ከዛ ደግሞ እዚህ ጋር ኮንስታንት ምናምን ከሆነ በኋላ ከ2022-05 አካባቢ ደግሞ በጣም ይተልቃል አጊ ራይት። ሶ እዚህ አካባቢ ላይ እንዳልኳቸው የቅድሙ ሲትዌሽን ከሆነ ዌር ናት ጎይንግ ቱ ሴመስ ኢዲያችሁ ላይ ሪኮመንዴሽን ኢንተርፕሪቴሽናችሁን ኢንተርፕሪቴሽን ቤን ቤዝድ ኦን ኢንተርፕሪቴሽን ደግሞ ሪኮመንዴሽን ግዴታ ያስፈልጋል። ሶ አይ ውድ ኢንተርፕሬት ዘ ዴታ በዚህ ጊዜ እና በዚህ ጊዜ ውስጥ ዊንድ ስፒድ ኦፍ ቤኒን ዊል ቢ ቬሪ ሃይ። ሶ ቢኮዝ ኦፍ ዛት አይ ውድ ሪኮመንድ ፎር ፋርመርስ ወይም ደግሞ ፎር የሚመለከተው አካል ይህንን ዊንድ ስፒድ የሚጎዳውን ታይፕ ኦፍ ፕላንት የዛን ጊዜ ላይ እንዳይጠቀሙት ሪከመንድ አደርጋለሁ ብዬ እዚህ ጋር ሪከመንድ ማድረግ እችላለሁ ማለት ነው። እንዴ አሁንም ዲፔንዲንግ ኦን አወር ታስክ አወዳጁ ከሆነ ለምሳሌ ቢትዊን ቤኒን እና ሴራሊዮን የት ቦታ ላይ ሃይ ዊንድ ስፒድ አለ ኦር ሎ ዊንድ ስፒድ አለ፣ ሶ ዳት ሃይ ዊንድ ስፒድ ያለበትን አካባቢ ከሆነ የሚፈልገው ሶ ዊ ዊል ሴይ እዚህ ጋር ዊንድ ስፒዳቸው ካያችሁ ኦን ደ ለምሳሌ ደብሊው ኤ ሴራሊዮን ወይም ደግሞ ደብሊው ከለርን ካየ ከአንድ እስከ 1.6-1.7 ማክሲመም ነው የሚሄደው ማለት እንደ ዊንድ ስፒድ ከየትኛውም ወር ላይ ቢሆን ማክሲመም መሄድ የሚችለው ከእንግዲህ በተሰጡ ሬንጅ መሰረት ከ2021 11ኛ ወር እስከ 2022 ሶ ቢትዊን ዚስ ዋን ይር ማክሲመም 1.7 ነው ዊንድ ስፒዱ ማለት ነው። ግን እዚህ ጋር ስናየው የቤኒን ዊል ጎ ቱ ፎር ሶ በጣም ትልቅ ነው አክቹዋሊ ደብሉ ስለሆነ ዊል ጎ ቱ ትሪ ኦልሞስት ትሪ ሶ በጣም የሆነ ዲፍረንስ አለ ራይት። ሶ ዊንድ ስፒድ ኦፍ ቤኒን ኢዝ ማች ላርጀር ዳን ሴራሊዮን ሶ ቢኮዝ ኦፍ ዚስ ምን አይነት ዊንድ ስፒድ ነው ያው የምንፈልገው ሲትዌሽን ትንሽ ዊንድ ስፒድ ከሆነ ቅድም እንዳለው አይ ውድ ሪኮመንድ እንደዚህ አይነት ኢንቨስትመንት ወይም ይህንን ፕላንት የመዝራት ኦር የማሳደግ ኢንቨስትመንት ሴራሊዮን ላይ ቢደረግ ቤተር ዳን ቤኒን የሚለውን ኢንተርፕሬት የምናደርገው ዲስ ወይ ነው ማለት ነው። ሶ አፍተር ዱንግ ኤኒ ታይፕ ኦፍ ኢዲኤ ሶ ይሄ ለሁሉም አይነት ዊክ ነው ኤኒ ታይፕ ኦፍ ኢዲኤ ከዛ ቪዥዋላይዜሽን ዊ ኒድ ቱ ሲ ሪኮመንድ ኢንተርፕሪቴሽን ከዛ ደግሞ ሪኮመንዴሽን ቤዝድ ኦን ግራፊካል ሪፕሬዘንቴሽን ዳት ዩ ጌት። ሶ ይሄ ጥያቄ ጠይቆ ነበር ከዚህ በፊት ዳትስ ዋይ አድሬስ ማድረግ የፈለግ ነው። ሶ ሌትስ ሂር ፍሮም ዩ ኢዲኤ ስትሰሩ እና ዳታ ቪዥዋላይዜሽናችሁ ላይ ምን ምን ችግር እያጋጠማችሁ እንደነበር ከዛ አሁንም ጥያቄ ካላችሁ ኦን ዘ ቲንግስ ዳት አይ ሃቭ ሴድ ኤረዚያ ዊክ ዜሮ ዴታ ነው ናት የዊክ ዜሮ ዴታ ነው አሲምሮ ሀሳብ ቪዥዋላይዜሽን እና ኢንተርፕሪቴሽኑ እንዴት ማድረግ አለብን የሚለው ነው። የዊኩ ማተራያቅ ኤኒ አዘር ኩዌሽን ኢዲኤ ላይ ምን ጥያቄ ካላችሁ ሶ ዳት ከዚህ በኋላ ዊ ዊል ኤክስፔክት ከሁላችሁም ግሬዲንግ ላይ ግሬድ ስናደርግ ሁላችሁም ኢዲኤ ላይ ሰፋ ያለ ኢንተርፕሪቴሽን እና ሪኮመንዴሽን ኤክስፔክት እናደርጋለን። ቢካዝ አንድ ቪዥዋላይዜሽን አይደለም የምንሰራው። ሶ እያንዳንዱ ቪዥዋላይዜሽን ላይ ኢንተርፕሪቴሽን እና ሪኮመንዴሽን እና ደግሞ መጨረሻ ላይ ኦቨርኦል ኢንተርፕሪቴሽን አለ ራይት። ኦቨርኦል ታስኩ ስንነሳ ኦብጀክቲቫችን ምን ነበር? ሶ ፎር ዳት ኦብጀክቲቭ የምናስቀምጠው
መልስ እንዲኖር ማለት ነው። እሺ አብርሃም ማለት ኢንተርፕሬቴሽኑ እና እንትኑ ኮዱ ላይ አይደለም አይደል? ፒዲኤፍ ፋይል ካለው እዛ ጋር ነው የምንገልጸው። ኦል ማለት ያየነውን ኢንሳይት ነው እንጂ እያንዳንዱን ኢዲኤ ኢንተርፕሬት ማለት ይጠበቅብናል? እያንዳንዱ ሳይሆን ኮዱ ላይ አይደለም ሲጀመር። ሜይ ቢ ኮዱ ላይ ኮንተንት ቴክስት ምናምን ማስገባት ትችላላችሁ፣ ቀጣይ የምንሰሩትን ቪዥዋላይዜሽን ስለምን እንደሆነ በሰፊው ለማስቀመጥ። ከኮመንት ውጭ ያው ኖትቡክ ከሆነ ቴክስት ማስገባት ትችላላችሁ። ከሱ ውጭ ግን ሪፖርታችሁ ላይ ነው ኤክስፔክት የምናደርገው። እያንዳንዱ ኢዴ ስል አሁን ዲፔንድ ሲሆን ምን አይነት ኢዴ ሳይሆን አናሊሲስ፣ ቅድም እንዳልኳችሁ ነው። ታይም ሲሪየስ አናሊሲስ ከሆነ የሆነ ትሬንድ ከኖረ ኦር የሆነ ሲዝናሊቲ ምናምን ከኖረ እዚህ ጋር እንደዚህ አይቻለሁ፣ እዚህ ጋር እንደዚህ አይቻለሁ። ሶ ግራፊካል ሪፕሬዘንቴሽን አክቹዋሊ ምንም አይነት ግራፊካል ሪፕሬዘንቴሽን ግራፊክስ ብቻ ይሄ ቪዥዋላይዜሽኑ ብቻ አይሆንም። ከእሱ ተነስተን የምናገኘው ኢንተርፕሪቴሽን አለ፣ ሪኮመንዴሽን አለ። ሪኮመንዴሽኑ አትሊስት መጨረሻ ላይ ቢኖር እንኳን ኢንተርፕሪቴሽን ኤክስፔክት ኢንተርፕሪቴሽን ከሁሉም ግራፎች ወይም ቪዥዋላይዜሽን በኋላ። ሶ ሜይ ቢ ጊትሀባችሁ ላይ በጣም ብዙ አይነት ቪዥዋላይዜሽን ከሰራችሁ ሪፖርት ላይ የምታመጡልን ሁሉንም ሳይሆን ሜን ሜን የምትሉትን ቪዥዋላይዜሽን ወደ ዲስክሪፕሽን ነው የምትፈልገው። ኤኒ አዘር ኩዌሽን? አይ ቲንክ ቱ ሰጀስት እንደዛ ወር እንደዚህ ሳይንፊልድ ኤክስፐርቲዝ የሚፈልግ ይመስለኛል። ዋች ዩ ሪኮመንድ? ሶ እኛ አሁን እዚህ ጋር ዴታ አናሊስት ነን። ሶ ኢዲኤም ስንሰራ ዴታ አናሊስት ነን፣ ማሽን ለርኒንግ ፓርቱን ስንሰራ ማሽን ለርኒንግ ኢንጂኒር ነን። ሶ ዊ ኒድ ቱ አንደርስታንድ የትኛውንም አይነት ካምፓኒ ኢዲኤ ስንሰራ ዊ ኒድ ቱ አንደርስታንድ ምንድን ነው ቤዚክሊ ምንድነው የሚፈልጉት ነገር የሚለው። ሶ ለዛን ሁሉ ጊዜ ቢዝነስ አንደርስታንዲንግ የምንጠይቃችሁ። ሶ ዊ ጎይንግ ቱ ሼር ፎርማት ኢንትሪመን ፋይናል የምታስገቡበት። ሶ መጀመሪያ ላይ በየትኛውም ካምፓኒ ፕራክቲካሊ ራሱ የሆነ ዴታ ስንሰራ አናሊሲስ ስንሰራ ፕሪዲክሽን ስንሰራ ዊ ኒድ ቱ ሃቭ ቤዚክ አንደርስታንዲንግ ኦፍ ቶስ ዴታ። ስለዛ ይሄ በጣም አሪፍ የሆነ ዴታ አንባቢዎች ላንሆን እንችላለን። ኤሊሻ ግን ራፍ የሆነ ሪኮመንዴሽን መስጠት አለብን። አትሊስት ይሄ እዚህ ድረስ ነው የኔ አንደርስታንዲንግ ቤዝድ ኦን ዲስ ቪዥዋላይዜሽን ብለን ከዛ ዘ አደር ፒፕል ዊል ኮንቲኒ። እሺ ቴንክ ዩ ኤሊሻ። አደር ኩዌሽን? Is there any other question? Or maybe you can wrap it up. Okay. So thank you guys. It was based on the question that was raised before in Agar. It was a gacho. So if you don't have any other question, then good luck. Okay. To add, just to add, to give emphasis, last submission actually, visualization, ያገኛቸዋቸውን ግራፎች ምናምን ኢትዮጵያ አስቀምጡ ነበረ። ሄቴሽን የሚያስፈልገው ምንድን ነው? አፍተር ኦል ዳታ አናሊሲስ የምንሰራ ቱ ሃቭ ሰም ኢንፎርሜሽን ኢንፎርምድ ዲሲሽን ኦር ሪኮመንዴሽን ለማድረግ ስለሆነ እንደዚህ አይነት ኢንተርፕሬቴሽን ይፈልጋሉ ማለት ነው። ሪኮመንድ መጨረሻ ላይ ከቢዝነስ ኦብጀክቲቭ አንጻር ዩ ሃቭ ቱ ሪኮመንድ ሰምቲንግ ቤዝድ ኦን ዩር አናሊሲስ። አሁን ደግሞ ለዚህ ዊክ ያለው ዳታ ፋይናንሻል አናሊሲስ ትሰራላችሁ፣ ቴክስት አናሊሲስ አለው። ከዛ እነሱን አገናኝታችሁ ጀስት ቱሎቹን ተጠቅማችሁ ኮሪሌት እና ማድረግ ሳይሆን መጨረሻ ላይ ቢዝነስ አር አፌክቲንግ እንደዚህ አይነት ሰም ካይንድ ኦፍ ሪኮመንዴሽን መስጠት አለባችሁ። ኢንተርፕሬቴሽን ያስፈልጋል ማለት ነው። ለዛ ነው ይሄ ሴሽን ኤምፋሲስ ሰጥተን መስጠት ያስፈልገው። እሱ ላይ አተኩሩ ኢን አዲሽን ቱ ዩር ቪዥዋላይዜሽን። በረከት ግራፍስ ኦንሊ ኖት ዩ ማየት ብዙ ግራፎች ትሰሩ ትችላላችሁ። ሁሉም ግራፎች እዛ ጋር ተወጥቷቸውም ግን ለሪፖርቱ ላይ አሁን የሆነ ነገር ሰጅስት ስታደርጉ እሱን ሰፖርት የሚያደርገው ነው ብላችሁ የምታስቡት እንትን የሆነ አግሪጌትድ የሆነ ለምሳሌ ኮምፓሪዝን ምናምን የሚያሳይ እዛ ጋር ዲስከስ እያደረጋችሁት ያለውን ነገር ሁሉንም ቱሎቹን ተጠቅመናል ለሚለው ሳይሆን ሪኮመንዴሽን የሚጠቅሙትን ቪዥዋላይዜሽን አንዱ እንትን ስለሆነ ይታካቱታል።
مش هيلا ميكيل لازم يكون فيه. هيلا ميكيل was that a mistake؟ ሶሪ ቴንክ ዩ ሞት አድርጌው ነበረ መሰለኝ። የዚህን ሳምንት ቪዥዋላይዜሽን ስንሰራ አይ ቲንክ ታይም ሲሪስ አናሊሲስ ያሉ ግራፎችን እንጠቀማለን እና የትሬንድ መኖሩን ወይ ሳይክሊክ መኖሩ የመሳሰሉትን ስናስገባ ቢሃይንድ ስቶክ ዳታው ላይ የሚኖረውን ሪዝን እንትን የምንልበት ኢንተርፕሬት የምናደርግበት መንገድ እስኪ ትንሽ ኤግዛምፕል ብሰጭን። ኖርማሊ የቬኒኑ ላይ በደንብ ስላልተረዱት ነው። ኦኬ፣ ለምሳሌ አሁን ኤግዛክትሊ ከዚህ ሲትዌሽን ጋር ከተገናኘ እሱን ኤግዛምፕል ስቴክ ማድረግ ይቻላል። አምናቸው ግን ለምሳሌ ዴር አር ሰም እንትኖች ጊዜያቶች የሆነ አዲስ ነገር ለምሳሌ አዲስ አይነት መኪና የሚወጣ ከሆነ ስቶክ ማርኬት ስቶክ ማርኬት ግን ስቶክ ማርኬት ሬዝ የሚያደርግበት ኦር ዲክሪዝ የሚያደርግበት ታይሚንግ ሜይ ቢ ዴር ሰማን ከንህ በዚህ ምክንያት ሬዝ ያደርጋል ስቶክ ማርኬቱ ብላችሁም ታስቡ ኒውስ ነው። ስቶክ ማርኬት ላይ በጣም የሆነ ትልቅ የሆነ ዲፍረንስ ሲኖር ነው ብዙ ኒውስ ሊወጡ የሚችሉት። ኒውስ አፌክት ያደርገዋል ነው እንጂ ፎር ኤግዛምፕል ትናንት እያየነው ነበር። ካያችሁ ቴክኒካል አናሊሲስ ዩዚንግ ፋይናንሻል ዳታ ስንሰራ ብዙ ቪዥዋላይዝ መደረግ የሚችሉ እንትኖች አይተናል። እኔም ቪዥዋላይዝ አድርጌ አሳይቻቸዋለሁ። ክሎዚንግ ኤስኤምኢ እነሱን ኢንተርፕሬሽን የሚፈልጉ ነው። ዋት ዳዝ ኢት ሚን በዛ ፔሪድ መርጣችሁ በሳምንት ወይ በወር ኤስኤምኤ የሰራችሁ ማለት ዋት ዳዝ ኢት ሚን ዱሪንግ ዲስ ታይም ፋይናንሻል ስለዛ ስቶክ የሚሰጠው ኢንፎርሜሽን አለ። ኤስኤምኤ ቢሰሩ ኤኤምኤ ቢሰሩ ኦር አርኤስኤ ትላንት ለምሳሌ ቅድም የነገርኳቸው አይነት ላይክ ኦቨርቦት አለ፣ ኦቨርሶልድ አለ። ኦቨርቦት ሲኖር ምን ማድረግ ፋይናንሻል ኢንተርፕሬሽን ይኖረዋል። ኢን አዲሽን ቱ ዛት ቅድም ለምሳሌ ሴንቲመንት ሰራን አለ ዩ ካን ቪዥዋላይዝ ዘ ሴንቲመንትስ ለምሳሌ ምን ያህል ፖዚቲቭ እንትኖች አሉ። ጀነራል ኢዲኤ መስራት ትችላላችሁ ሴንቲመንት ዲስትሪቢሽኑን ለማየት። ከዛ ደግሞ ባለፈ በቀኑ አግሪጌት አድርጋችሁት እዛ ስለ ቅድም ስናይ የነበረው ለምሳሌ አፕልን ብቻ አውጥተን አፕል ስለ አፕል ኔጌቲቭ ፖዘቲቭ እንትኖች አሉ ሴንቲመንቶች አሉ። እነሱን ከፋይናንሻል ደግሞ ፐርፎርማንሱ ጋር ስታገናኙት አኮርዲንግ እነዛ ቀኖች ላይ ስፔሻሊ ምን አይነት ፐርፎርማንስ አለው። ስለዚህ ከዛ ምን ኢንሳይት ሊኖራችሁ ይችላል። ደኒስ አር አፌክቲንግ ስቶክ ማርኬት ወይም ደግሞ ምንም አፌክትም ካላደረገው እንደዚህ አይነት ኢንተርፕሬቴሽኖች ይኖራሉ ማለት ነው። ለምሳሌ ከዚህ ዊክ የእናንተ ቻሌንጅ ጋር ባይገናኝም ትናንት ታሳያችሁ የነበረው ለምሳሌ ሶስት እንትን ኖሮ ኢፍ ዩ ዋንት ቱ ኢንቨስት ሼፕ ሬሾ ስንሰራ ነበር ዌት ፖርትፎሊዮ አናሊሲስ ላይ ኢፍ ዩ ሃቭ ሰም $100 ኖሯችሁ ሶስት ካምፓኒ ጉግል፣ ተስላ እና አፕልን መርጣችሁ የት ኢንቨስት ላደርግ የሚለውን አናሊሲስ ለመስራት ለምሳሌ በሼፕ ሬሾ ዌት አናሊሲስ ምናምን ሰርተናል። ከዌቶቹ 0.4 ቢሆን 0.3 ቁጥሩ እንድታስቀምጡ ሲሆን 40% ያለህን ገንዘብ እዚህ ላይ አድርግ እንደማለት ነው። ሌሎችም ፓራሜትሮች ይኖራሉ። እንደዚህ አይነት አናሊሲሶች እና ኢንተርፕሬቴሽኖች ይኖራሉ። ፎር ዚስ ዊክ ግን እናንተ ኢዲኤ ስለ ዳታ ኤክስፕሎር ማድረግ ስለሆነ ለምሳሌ ሴንቲመንትም ስትሰሩ ስለ ሴንቲመንቱ ዲስትሪቢሽን ማስገባት ትችላላችሁ። ቶፒኮቹን ምን ያህል ቶፒክ ሞዴሊንግ ትሬንዲንግ ለማወቅ አሁን እንትን ይችላል ትሬንድ ለማየት ትችላላችሁ። እነዚህ አይነት ቶፒኮች ዱሪንግ ዲስ ታይም ትሬንድ እያደረጉ ነበር የሚል ነገር ማስገባት ትችላላችሁ። ቲንግስ ላይክ ዲስ በት እኛ ይህንን ስሩ ምናምን ብለን ዳይሬክት ማድረግ አንፈልግም። ዩ አር ጎይንግ ቱ ቢ ፋይናንሻል አናሊስት ስለዚህ ዩ ሀቭ ቱ ጎ ዲፐር ኤንድ ምን አይነት አናሊሲሶች በእነዚህ አይነት ቱሎች ተጠቅሞ መስራት እንችላሉ ነው የሚለውን በደንብ ዩ ሀቭ ቱ ኤክስፕሎር ማለት ነው በእናንተ
if this answer your question. The whole decade, or is it an some trend of barakats? I think the data sets, the data set, I think the for the news one, it's from 2009 to 2020. So you have to use, to correlate at least, you have to use that period. But for your for trend analysis, you have you can pick any time and come up with some trend analysis. But for correlation, ያላችሁ ኒውስ ከጥንት እስከ ስንት ነው የሚለውን እና ከዛኛውም የእሱን ዳታ ወስዳችሁ ሲወርድ ምን ይሆናል፣ ኒውሶቹ ፖዚቲቭ ሲሆኑ ምን ይሆናል፣ እንደዚ አይነት ነገሮችን ኮርሌት ታደርጋላችሁ። ኮርሌሽን ደግሞ ያው ነገ አይ ቲንክ ሴሽን ይኖራችኋል፣ ሳም ኢንሳይት ይኖራችኋል። ለአንሶር ደግሞ እስከዛ ድረስ ደግሞ እናንተም ሎር ለማድረግ ሞክሩ። ኦኬ ሜይ ቢ ቱ አድ ኦን ዲስ ሀይለ ሚካኤል ያለው ጥያቄ ሜይ ቢ ኢቨንትስ ማይት ቢ inflation when I'm basic this lanabara, there were more stock market news being published. The economics nagaros lanabaru kazaramu, maybe like a DCN company introduced to the market, where the more competitive number company, uncompetitive units lament on the market, they will also measurements when I'm in Arabic decision of tournament at general, so that's also going to be in it. And also Mengist or government, you know, policy, you know, that this policy has to work, that is going to be a very telling issue. So news and you know, so under the Nagaros, you know, it's like, so depending on the date, when I have Nagar Nagar, so it's like, the market on affect the recognition, when I have event or situation, which is Nagar, you know, check Marek. So COVID will all work at Ziga, yeah, COVID might not be really, it might be of course, it is actually directly related with the economic Nagar, which is what I'm saying, I'm going to say, I'm going to say, that might be also yeah, that might also rise you know, issue on the stock market. So on the whole decade on the barakat that ayakom, yeah, the data no answer yellow. So tenant and another coach visually time series analysis in the saru, decompose me directly with them and observation min the novel to interpret another. So data daily connects at Achumalism, you look at for example, land demands, you would look at data con it set them, taking seven in the number decomposed la magia number when the whole period lies, sabatin cost seven, it's going to count as and week in that observation over. So here now week as any week are in a fellow time analysis, the other can move in this around. And Jacob, do you use the stock market analysis for your personal crypto, MFX trading, or any multi model based on this insight? And I had never used that. Maybe Elias, have you used that? No, even so, would have been. What did you say? As in, Jacob, do you use? If you think your analysis is as useful as that, but there are some of these traders follow these trends. They are skilled. It needs its own skill. But if you specialize and on this end, if you can make your analysis whole, this is not a suggestion, but this is what they are using. Basically, these are the indicators what they are using, but you have to go deeper since you are for the investment. But these are the indicators financially. Trend me other button, they will follow the news, they will follow the trend over some periods, and they will come up with some trend to invest on these tradings. So this is somehow what they are doing, but you have to go deeper and make your analysis as real as possible to invest on something, but that's your personal assignment, I think. Okay, Clinton, you can go. Okay. My question is, when we do time series analysis, are there spikes in article publication related to specific market event below line? From here, we can get market event. I think any asset could
like by doing text analysis on topic modeling like ከኒውሶቹ ሄድላይን ላይ ከምናገኛቸው ሲግኒፊካንት ኢቨንት ላይ ተነስተን እነዚህ ስፔሲፊክ ማርኬት ኢቨንት ናቸው ብለን አስዩም አድርገን መስራት እንችላለን። ኦኬ ሶ ዩ አር አስኪንግ አሁን ታይም ሲሪየስ አናሊሲስ መጀመሪያ ምን ሰራ ከሆነ እንዴት ነው ላይክ እዛ ጊዜ የተገኙት ኢቨንቶች ማርኬት ምን ይችላል ኦር ሴንቲመንት አናሊሲስ እንዴት ነው ላይክ ለዚህ ኢንፑት ይሆንልኛል ያልከው ሜቢ ሶ Yeah. Text analysis line manalle topic modeling alle. Beza lay ahun lemsale zam yetekemeto ahun lemsale significant eventoch allu wey milawun lemsale FDA approval or like price target and it's yallu aidel. Nezan ka headline ahun the sentiment analysis kaagenyen be topic modeling እነዛን ኢቨንቶች ታይም ሲሪየስ ላይ እንደ ስፔሲፊክ ኢቨንት አድርገን መጠቀም አንችልም ወይ በራሳችን ትችላላችሁ ክሊንተን ሶ ዩር ጎይንግ ቱ ዱ ዘ ቶፒክ ሞዴሊንግ አፍተር ዘ ታይም ሲሪየስ አናሊሲስ ሶ ታይም ሲሪየስ አናሊሲሱን ካያችሁ በኋላ ኢንተርፕሪቴሽን ላይ ለመግባት ዘ ሜን ቲንግ ኢዝ ወይ ደግሞ የሆነ ነገር ከኢንሳይት ለማግኘት ዘ ሜን ቲንግ ኢዝ ዩር ጎይንግ ቱ ሰርች በቃ ከየትም አይደለም So one of the major topic modeling one, of course, you can. Yeah, thank you. Other question? Okay, then if we don't have any question, I think we can end the session here. Anton, Malat, library ochunna model ochun sinatakam gun. የተመቸንን እንትን ማድረግ እንችላለን አይደል? ችግር የለውም እሱ ላይ። ኦፍ ኮርስ ግን የምን የቶቹን ላይብረሪ ኦር ሞዴል ሳይ አሁን እንትን ላይ ምንድን ነው ሴንቲመንታል አናሊሲስ ላይ ያሉ የተሰሩ ሞዴሎችና ላይብረሪዎች እና እናንተ እንትን ካላችሁ በተለየ መልኩ መስራት ይቻላል። ያ ግን አይ ላይክ አሁን ሪፖርታችሁን ምናምን ስትጽፉ ዩ አር ጎይንግ ቱ ሜንሽን የተጠቀማችሁን ቴክስት ሶ if there is anything malet if there is any library can provide karagnalacho or mention karagnalacho wichi more powerful nacho minamen bilachu asibachu kona then of course you can then demo ne but you mention bitarabu tesilinya so gabto alla sabe so why would you downgrade medro ainet modelos or libraries ምንጠቀም ከሆነ እሱ እንትን አይሆንም ሶ ሌትስ ትራይ ቱ ዩዝ አስ ማች አስ ፖስብል አፕዴትድ የሆኑ ላይብራሪዎችን እና ሞዴልን ከጠቀምን እንደዚያ አይነት ሞዴሎችን እንጠቀማለን ሶ ኢፍ ዩ ካን ቢ ሪዝነብል የሚጠቀማችሁት ነገር ላይ ዘን ኦፍ ኮርስ ዩ ካን ሶ አብርሃም ሀቭ አይ አንሰርድ ዩር ኩዌሽን ያ ቴንክ ዩ Okay, Barakat, what is the purpose of topic modeling? Topic modeling na sentiment analysis. So, kadam akshi tantum yal non danan baro, yin a baran data, it's zero data item, same thing so, kaza ita da raka patan tanrat. So, but aga textun analyze narek, min padlagaw naga, ya topic, mintun no sense so, positive sense na lo, negative sense na lo, የሆነ አሪፍ ነገር ቱ ስቶክ ማርኬት እያስተዋወቀ ነው ወይ ደግሞ ኢንፍሌሽን ኦር የሆነ ስቶክ ማርኬቱ ላይ የደረሰ እንትን ካለ እያስተዋወቀ ነው ሶ ዋት ኢዝ ዘ ቶን ኦፍ ዘ ኒውስ የሚለውን ነው ለማወቅ የምንሞክረው። ኦኬ ሶ ራደር ዳን አሁን ሴንቲመንት አናሊሲስ እና ቶፒክ ሞዴሊንግ ስንሰራ ዳታችን መቼ የወጣ በምን ፍሪኩዌንሲ የወጣ ምናምን ከሚለው አናሊሲስ ታይም ሲሪየስ ላይ ከሰራ ነው እንወጣና ምን አይነት ፖዚቲቭ ዜናዎች ነበሩ ኔጌቲቭ ዜናዎች ነበሩ ሶ እዚህ ጋር ደግሞ የሚኖረን አናሊሲስ ለምን እንዴት ፖዚቲቭ በዙ በዚህ ጊዜ እንዴት ኔጌቲቭ በዙ የሚለውን ነው ሶ ላይክ ሞዴሎች እንጠቀማለን ይሄ ወደ ናቹራል ላንጉጅ ኤንኤልፒ ይሄዳል ሶ ናቹራል ላንጉጆችን ወይም የኒውስ ሄድላይኖችን ተጠቅመን ፕሮሰስ አድርገን ምን አይነት ትሆናላቸው የሚለውን ለማወቅ ዳት ኢዝ ዘ ፐርፐስ ኦፍ ቶፒክ ሞዴሊንግ በረከት Any other question, guys?
ሶ ነገ ኪዌንዴ ይኖረናል። ሶ ዌር ጎይንግ ቱ ዊክን አስክ ሌሎች ጥያቄዎችንም ኦን ቱሞሮ ሴሽን ኢንትሪም ሰሚሽን የምታስገቡበት ፎርማት ዛሬ ሼር እናደርግላችኋለን። እንዴ ጉድ ላክ። ኦኬ ባይ ባይ።